ክርስትና ስለ ሰው ማውሪያ መድረክ አይደለም። በቅዱስ መጽሐፍ አይደለም ስለ ቀራጭ የተናገሩን ዕብራዊ ጌታ ገስጿል አይደል? እንደዚህ ቀራጭ አላረከኝ አመሰክናለሁ ነው ያለው አይደል? አትችልም ስለ ሰው ማውራት ነው ያለው። ስለ ራስ ተናገር። ቀራጭ ግን ምንድን ነው ያለው? ጌታ ሆይ አጥያተኛ ነኝ በደለኛ ነኝ። ስለ ማን ያወራው? ስለ ራሱ። እንዲህኛ በራሳችን ማንችለው ከምንገፋ ስለማናቀው ሲኖዶስ ከምንዘባርቅ ከማንችለው ጋር ከምንጠኛ ማቀማችን ይህ ችግር እንዳይፈጠር ምን እናድርግ? ስለዚህ አሁን እየገሰሱ ነው ማለት ነው። ተግሳጽ አሁን ተግሳጽ ማለት ትክክል አይደለም። ያለበትን ቦታ ተመልከት። የምትሄድበትን መንገድ አስተውለው። ቅዱስ ዳዊት ትልቁን ትንሹን አዋቂውን አላዋቂውን ነገስታቱን ተራውን ህዝብ ካህናቱን ሁሉም በአንድ ላይ ገስጿል። ብፁዕ ብእሲ ዘዮሐነ በምክረ ረስያ ወዘይቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መንበረ ጻድቃን ዘዳይሙ ሕገ እግዚአብሔር ስምረቱ ወዘህጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕጽምተ ትክልት አሟ ዘማይ በክፎች ምክር ያልሄደ ይህ ሰው ብፁዕ ነው። ሶስት ነገሮች ነው። ዘየሆነ በምክረ ረስያ በረስያን መንገድ ያልሄደ በምክረ ረስያ ረስያን ማለት ራሳቸውን የረሱ ድንጋይ ጠርበው እንጨት ጠርበው ድንጋይ አለዝበው የሚያመልኩ የእግዚአብሔርን ክብር በሌላ ክብር የለወጡ እነዚህ ረስያ ነው። በእነዚህ በረሲያን ምክር ያልሄደ ወዘይ ቆመ ሰፍኖ ታጣ በኃጢአተኞች መንገድ ያልቆመ ኃጢአን ኃጣን የሚባሉ አድርጉ የተባሉትን የማያደርጉ አታድርጉ የሚባሉትን ደግሞ የሚያደርጉ ሰዎች ማለት ናቸው። ኃጣን የሚባሉት ህግ ማለት አድርግና አታድርግ ማለት ነው። ህግ ባቸው ሀገግ የሰራ ምድ የተሰራው ዱ ኤንድ ኖት ዱ አድርግ እና አላችሁ ሲነገሩኝ አድርግና ሰንበትን አክብር ምንድን ነው? አትግደልስ? ምጽዋት ስጥ? አትስረቅስ? እዚህ አድርግና አታድርግ ማለት ነው ህግ ማለት። ይህንን በተቃራኒ ማድረግ ኃጢአተኝነት ነው። አሁን የኛ ነገር እንደዛ አድርጎ የተባለው በበጽሁ አታርገ የተባለው እንደ ህፃን ማለት ነው። አሁን ህፃን ልጅ አትጋ የተባለው ነገ እንዴት አድርጎ እንደሚነካት ማለት ሲመራመር የሚያድ ስንት ልጆች ሞተው አድርጎ አረቄ እየጠጡ ሽሮ እየቃሉ እሳት እየተበሉ ምክንያቱም ሽሮ ሊነቀስ ተጠጠጠጠ ይባላል። በማግስቱ ምንድን ነው የሚያስበው? እንዴት አድርጎ ያችን ሽሮ እንደሚያገኛት እንደሚቀባት። ግን እኮ እናንተ ትንሽ ቢሚጣ ካልቀል አድርጋችሁ አንድ ብልስ ብታቀምሱ እዛው አይናችሁ እያየ እኮ ሁለተኛው እሱ እያ ድርሻ የለበትም ነበረ። ግን አካሄዱ ስለማንችልበት እንዴት አድርገን ማሳደግ እንደምንችል ስለማንችልበት በቃ ሻማና ተነካካ ማለት በድጋሚ ያቺ የምትንጠባጠባ ቁጭ ቢደረግ በጣም ደስ ስለምታደርገው ሁለተኛ በዛች አካባቢ ግን ተውተው ስለምንለው በማግስቱ እንዴት አድርጎ እንደሚነካ እኛ የምንወጣበትን ሰዓት ጠብቆ ይመጣ። መጨረሻ ላይ ልጁ በእሳት ተበልቶ እናገኘዋለን። የእኛም ነገር ገዛ እኛም አታድርጎ የተባለ ስናደርግ አድርጎ የተባለ ባለማድረግ በገሃነመ እሳት ለመበላት እየተዘጋጀ ምንም ጥርጥር። እግዚአብሔር ግን ምረቱ ማስተዋሉ ይስጠን። ምመና ማስተዋሉ ይስጠን። አሁን ኢትዮጵያ ውስጥ ሄዳቸውን ቆሻሻ የሚበዛው የት ቦታ ነው? እዚህ ቦታ ቆሻሻ መጣ ክልክል የተባለበት ቦታ ቆሻሻ ይበዛለ። ሰውዬ የረሳው ሶፍቱ ትዝ የሚለው እዛ ላይ ነው። ልክ ቆሻሻ በጣም ክልክል ነው ሲባል ሶፍቱን አውጥቶ ነው ተጠረጥሮ ጥሎ ነው የሚሄደው። ቆሻሻ ታሎ አይሄድ መች ምንድ ነው የሚለው? አትጣል አታድርግ ነው የሚለው። በፍጽፎ እኛ ሳናደርግ እናልፍ በዘጃ በክርስትና በመንፈሳዊ ህይወታችን ሚሄ አትሳደቡ ይላል። ተሳዳቢዎች አትዘቡ ይባላል። ዝማውያን ክፉ ከአንደበታቸው አይወጣም።
ከውሳን እናገሩለን አናድርም ብናጣ ብናጣ ቢሳችን ወይ ባለቤታችን ብናጣ ብናጣ ነው እንደው አንድ ነገር ፈልገው ከውሳን እናገራለን ስለዚህ ይሄ ኃጢአት ነው ኃጢአተኝነት ወዘኢለ በረስተመን በረመሰ ሳድቃ በዘባቶች ወድበር ላይ ያልተቀመጠ ዘባቶች የሚባሉት ነገር እግዚአብሔር ያልገባቸው የእግዚአብሔርን ሥራ የሚያቃልሉ ረድኤቱን የረሱ እግዚአብሔር የለም የሚሉ እግዚአብሔር አለ ይሠራል ተብሎ ሲነገራቸው የሚዘባበቱ የሚሳለቁ ዛሬ በአሜሪካ ውስጥ የምናየው ኖ ጎድ ቸርች ሰው ዲሲ ውስጥ አይቻለሁ እግዚአብሔር የሌለበት ቤተክርስቲያን አሁን እግዚአብሔር የሌለበት ቤተክርስቲያን አለ እንኳን እግዚአብሔር የሌለበት ቤተክርስቲያን እግዚአብሔር የሌለበት ምድር አለ ግን ዘባቾች ነገር እግዚአብሔርን ትተው ጥለው እግዚአብሔር ምን ይሠራል ታምር ይሠራል ሲባል ይሠራል እንዴ እያሉ የሚሳለቁ ሰዎች አሉ በዘመኑ እነዚህ መሰሳለቃ ይባላሉ ስለዚህ ምን አደረገ ብቻዬን በእነዚህ መንገድ ያልሄደ ሁሉ እሱ ብፁዕ ነው ቅዱስ ነው ወዘርጎ ያነብ መዓልተ ወሌሊተ ይሄን ከማድረግ ወጥቶ ክፉ ሥራ ከመሥራት ወጥቶ ኃጢአት ከማድረግ ወጥቶ የእግዚአብሔርን ሕጉን በጠዋትና በማታ የሚያነብ ሰው ይሄ ብፁዕ ነው ይላል በጠዋትና በማታ ክፉ ከመሥራት ከመናገር አንደበት ጠብቆ ነገረ እግዚአብሔርን በሕሊናችን እያሰብን መኖር ብፅዕና ምን አይነት የታደለ ሰው ነው? ጠዋት እግዚአብሔርን አመስግኑ፣ መስሪያ ቤቱ ላይ እግዚአብሔርን አመስግኑ፣ ሲበላ እግዚአብሔርን አመስግኑ፣ ከመተኛ ቤት እግዚአብሔርን አመስግኑ። የሚኖር ነፍስ ምን አይነት የታደለ ነው? ከፍቶታት ከኩያት ወጥቶ ስለሚበላው፣ ስለሚጠጣው፣ ስለሚለበሰው፣ ስለዚህ ዓለም ከንቱ ነገር ብቻ ከማሰብ ወጥቶ እግዚአብሔርን ደግሞ እንዴት ነው የማገለግል? እንዴት ነው ለአንተ የምገዛል? እንዴት ነው ለአንተ ቅድም እንዳለው ሰምታችኋል ስማላ ዓለም ምረቱ ለትውልድ ልጅ ጽድቁ እግዚአብሔር እኮ ምረቱ ለዘላለም ነው። ጽድቁ ለልጅ ልጅ ነው። ምንሰዙ አባጋ መሬቱ እኛ የእሱ ባሪያዎቹ በጎቹ ነን። በጎቹን እንዴት አድርጎ እንደሚያሰማራ እግዚአብሔር ያውቃል። አንድ እረኛ ጥሩ እረኛ የሚባለው በጎቹን የሚበሉትን የሚጠጡትን ሲያዘጋጅላቸው በለመለመ መስክ ሲመራቸው ከንጹህ ውሃ ሲያጠጣቸው ነው። እግዚአብሔር የነፍስ እረኛችን ነው። ኖላዊ ሆኖ ለእስራኤል አጽም እያለ ቅዱስ ዳዊት የእስራኤል ዘነፍስ ጠባቂ የእስራኤል ዘስጋ ጠባቂያቸው እረኛቸው ለእኛም ለእስራኤል ዘነፍስ ለምእመናን ጠባቂያችን አንተነ እግዚአብሔር ስምከ ያው ዘይመውት ስሙ የማይሞት ትጉ ዘይዴቅስ የማይደክም ትጉ ኖላዊ ዘይለው የማይተኛ እረኛ ነው የኛ አምላክ። ስለዚህ እግዚአብሔር የነፍሴም የስጋዬም ጠባቂ ነው። ለእኔ ከኔ በላይ እግዚአብሔር ያውቃል። እኔ ከምጨነቀው በላይ ማን ይጨነቃለኝ? እስመ ለምርስየ ለርእሴየ አንተ ትቀርቦ ይላል አለቀኔ። እስመ ምርስየ ለርእሴየ አንተ ትቀርቦ ከኔ በላይ ለእኔ ማን ይቀርባል? ከኛ በላይ ከኛ በላይ እግዚአብሔር ለእኛ ይቀርባል። አይገርማችሁ? እኛ ከራስ በላይ ምንድን ነው የምንለው? ግን ነፋስ አይደለም እግዚአብሔር ነው። ከራስ በላይ ለራስ የሚያስማናል እግዚአብሔር አለ። ይህ የስግብግብነት ንግግር ነው። ከራስ በላይ ነፋስ የሚባለው ከራስ በላይ እግዚአብሔር አለ። ከራሳችን በላይ ለራሳችን የሚያስብ እግዚአብሔር አለ። ስለዚህ እግዚአብሔር አለ ብሎ የዚህን ዓለም ፍትወታት እኩያት ከማሰብ ብቻ ከመጠመን ከዚህ ወጥቶ ለነሱ የሚያስብ ሰው በጠዋትና በማታ እግዚአብሔርን የሚያመሰግን ሰው ምን አይነት ብፁዕ ነው ይላል። ምን አይነት ብፁዕ ነው? ያው ለሁሉም ይሰራል። ለቀሳውስቱ፣ ለምእመናኑ፣ ለጳጳሳቱ፣ ለተራውም፣ ለመሳፍንቱ፣ ለበጓን፣ ለጨዋውም፣ ለአዋቂው፣ ለአላዋቂው፣ ለሁሉም ይሰራል። ለዚህ ጠዋትና ማታ ጠዋት የሚባለው ቀን የሚባለው ሰው ሲሳካለት ነው። አሁን እናቶቻችን ባልጆቻቸው አሜሪካ ሲሄዱ አያከሌ ምን ሆነች ይላል ቀን ወጣላት ይላል ይባላል። አለ አለፈላት ማለት ነው። ቀን የሚባለው ሲያልፍላችሁ ማለት ነው። በውስጥ ዘ ሲያልፍለት ሰው ያሰበው ሲሳካ፣ ገበሬው የዘራውን ሲያጭድ፣ ነጋዴው ነግዶ ሲያተርፍ፣ ተማሪ ተምሮ የሚፈልገው ደረጃ ሲደርስ፣ ይሄ ቀን ነው። ሲሰረቅ፣ ሲወለድ፣ ሲበላ፣ ሲጠጣ፣ ይሄ ቀን ነው። ግን ደግሞ ሰው ሁሉ ጊዜ በቀን አይኖርም። ቀን ሆኖ አይቀርም። ደግሞ ምን ይመጣ? ጨለማ ደግሞ ይመጣል። እንደ ተሳከረው ይመቀስ፣ እንደ ተበላ ደግሞ አራፋ ማትረፍ እንዳለ መቅሰር አለ።
ምረት እንዳለ ማጣ ባዶ ማውራ ባዶ በቃ በዘንጀሮ ይበላና ወይ በበረዶ ይመጣና ባዶ ማለት እብነታ ሆኖ ሰርከት ወጣበት ቤት ውስጥ ወይኔ ወይኔ ተው ደሞ ሬሳ ይመጣ ታወር ዶለ ለከተባለበት ቤት ደሞ ሞቶ ደሞ ወይኔ ይባላል ይሄ ሰው ይስጣና የተሰጠናት ስለዚህ እግዚአብሔር የሚፈራ በሶሳ በሁለቱ ጊዜ ሲያገኝም ሲያጣ ሲስቅም ሲያለቅስ ሲያዝን ሲደሰት ሲያተርፍም ሲጎልበት ተመስገን ሁሉ ያንተ ነው እኔ ርቃይ ነው ለዚያ ላይ መጣውት ሁሉን የሰጠኝ አንተ ነው መውሰድም ያንተ ድርሻ ብሎ የሚል ሰው ምን አይነት ብዙ ነው ምን አይነት የታደለ ነው እንደዛ ናቸው ማለት ነው እንደዛ ናቸው እየሰማቸው ነው እናቶቻችን አንድ ልጅ ሲሞትባት አዲያ ምን አለና ማጂ ሰማና ነው የሚባለው ነው አንድ ነገር ብቻ እንዴት እንደነካ እንዴት እንደካለው ነው ምን ብዙዎቻ እንግዲህ እኛ ዘላለማው ያራ አይደለም የትላንት አባቶቻችን ወልደው ቦታው ስለረከቁልን ነው እኛ ያዘ ደግሞ እኛ ለከደው ምድሪቱ ሁሉም ያስተባተች እኛ ደግሞ ለባለ ድርሻ ደግሞ እንሰጣለን ስለዚህ መሞት መወለድ እንዳለ መሞት አይደል ጨለማ እንዳለ ብራን ብርሃን ማግኘት እንዳለ መሳካት እንዳለ ስለዚህ በሁሉም ጊዜ ማን ይመስገን እግዚአብሔር ተመስገን እግዚአብሔር ዋህ እግዚአብሔር መሳ እግዚአብሔር ይሰጣ እግዚአብሔር ያበረታል እግዚአብሔር ያደረጃ ሁሉንም አንተ ታደርጋለህ አለ ቅዱሳን ናቸው ማበልጸግ ማለየት መስጠት መንሳት ማኖር መግደል ሁሉ ያንተ ስለዚህ እግዚአብሔር ይህን ሁሉ ማድረግ ከቻለ ለምንድን ነው ለእግዚአብሔር ራሳችን ማንሰጠው? ያው ሳሪ አንገታቸውን የሚሰጡ ሰማይ ዳር እያየናል ከአንገት ይበልጣል እንደ የኛ ህይወት ሰው መቼም ሁሉ ነገር ቢኖረው የሚያተርፈው የሚያገኙ የሚበራው የሚሽከረከረው የሚበራው የሚጠጣው ቤት የሚሰራው መኪና የሚነደው ምን ሲያደርግ መጀመሪያ ሰውየው ራሱ አንዳንድ ጅሎች አሉ ሲካሶ ይታነቃሉ እንዴ ያ ገንዘብ ለማለበር ምጠቅም ለማን ምጠቅም ለሰው ይወል ሰው ይወካል ለማን ይጠቅማል በጣም አንሳዝራችሁ እብሪት ሆነ በእግዚአብሔር ላይ እብሪት እንዴ ማን ነው ገንዘብ ይዞ የመጣው ከእናቱ ማጽ እኔ አሁን ግን ይገኛል አሁን ቀድም የሚሰጠው አጀንዳ አንደኛው ወደ ሌላ ጉዳይ ገብተን የሆነውን እንደወለታ ካላችሁ ይሄንን አድርጉ እንዳይደምጣ አጀንዳው ማስቀመጥ እኔ ለዛ ነው የምሰራው ከታደ አሁን እየተባለ ያለው የተራቡ ተማሪዎች አሉ ጉባኤ ቤቶች ተበትነዋል ስለዚህ እዚህ ቤት ውስጥ ያለው ማለት የነበረበት እየተነሳ አንድ ተማሪ አው ጌጤ እኮ ነው ጌጤ እኮ ነው አንድ መርጌታ ማውጣት አንድ ጳጳስ ማውጣት እንዴ ይሄማ ጌጥ ነው ብለው እዚህ ያለው መረባረብ ነበርበት ግን የለምማ ለጽርቅ ስራው ገባችን ገጠም ጥፍነት አድርጎ ይዘን አለማዊነት ስግብግብነት ገንዘባችን ይጎልብን ይመስላል ስንሰጥ ግን መድኃኒዓለም ያመልክታችሁ እግዚአብሔር ያሳያችሁ ከሀገራችሁ ወደዚህ ሀገር ስትመጡ ስንት ብር ይዛችሁ መጣችሁ አባታችን ዜሮ ፔኒ እንኳን የለም ዜሮ አረህ ነው ሻንጣ ማን ነው ነው ሲነገር ማን ነው ነው እግዚአብሔር ማን ሰጠን በባይዳ ሀገር እናታችን ጓዳ ተመተን ይገባሉ ባይዳ ሀገር ሰዎች ቆርሶ በሰጡን ሀገር ላይ ሰርተን ባዶ ሻንጣችንን መጥተን ዛሬ እናቃችን እግዚአብሔር ብዙ ነገር አድርጎልናል ስሙ የተመሰገነ ይሁን እሱ እንደሚያደርጋ በቅዱስ መጽሐፍም እንደተናገረው ምን ንቋቀስ ምንድን የነሳዋችሁ? ምንድን ያላረኩላችሁ? ምንድን የከነከርኳችሁ? እናንተ ግን የሞች ናችሁ! ሁሌ ትሰርቁኛላችሁ! በሰጠዋችሁ መጠን አትሰጡኝም ይላል በሚክያስ ምዕራፍ 3 ላይ። ከስርዓቴ ታፈነግጣላችሁ፣ በምንድን ነው ብትሉኝ አስራት አታውጡ፣ ትሰርቃላችሁ። ሰው እንዴት ከእግዚአብሔር ይሰርቃል? አንብቡት ሚክያስ ምዕራፍ 3 ላይ። ሰው እንዴት ከእግዚአብሔር ይሰርቃል? ሰው ከሰው ሰርቆ ማንን መጥቶ ይለምነው? ንገሩኝ፣ ሰው ከሰው ሰርቆ ማንን ይቅርታ ይጠይቃል? ንገሩኝ፣ ሰው ከሰው ሰርቆ ማንን ይቅርታ ይጠይቃል? ሰው ከእግዚአብሔር ከሰረቀ ማንን ይቅርታ ይጠይቃል?
لما أجسس لا يلبسه مع إخيار ياسمر وولوتو ساموئيل كونه لساول سينغرو ساول عارو ساو كوندمو بيتالا سلام عبدو ياسار كوتان سلام عبدو ياسار كوتان على سلام إخيار كولت إندوان تارك سماي بريد ميلوسا وجب سماي بريد تارك يمي تري ما نقول ده سماي بريد تارك أشوف من الكار تارك أشوف ما زال غرما تكلوانج إندي ميلوسا وجب جن سلام إخيار تارك لمن تو لمن سقيبا لإخيار سقيبا لإخيار تو يبان وين ما بس سلام عيل إخيار من هذا من ياسر وروتو ሰው ግን እግዚአብሔር ጋር ከተታረቀ ስለማብሩ ያስታርቁታል ስለማብሩ ያስታርቁታል መልስ ስጡ ስለማብሩ ያስታርቁታል የለማ ዳኛው ጋር ነው የተጣላው ከባለቤቱ ጋር ነው የተጣላው እኛ ከባለቤቱ ጋር እየተጣላን ነው ማለት ነው ከሰጠ ሻንጣችንን ከሞላው ማሰሯችንን ከሞላው ባዶ ቤታችንን ከሞላው በባይዳ ገለ